السلام عليكم ورحمة الله وبركاته. انديت ماتو سلام ماتو الحمد لله. جروب بستو باتو بزو جروب وچي الله چو لجو چه بزو انجزي يو جروب وچو نيجي فلقا چو جروب وچو لأي ميل لك اكو يتلايو بيكتر وچ فيديو وچ مسال چدا چو متفلقو تن جروب لقا چو ليفتار قاچو يمتو تلجو چ መፍቴ ይሆናል ብዬ ቀረብኩት አንድ እንትን አለ ያው ለማታቁት ነው እቺ ምንድነች ቪዲዮዎች ኢሜጅ ፒክቸሮች እና ቮይስ ሲላክልን አውቶማቲክ ይወርዳል ሁሉም ብዙ ግሩፕ ላይ ልንኖር እንችላለን የሁሉም ግሩፕ ሲጠራቀምብን ስልካችን ስታክ ሊያደርግ ይችላል ሊያልግብን ይችላል በደንብ አይሰራልን ሜሞሪያችንን ፉል ያደርግብናል ስለዚህ ለዚህ መፍቴ የሚሆነው ምንድነው ግሩፖች ላይ የምትፈልጓቸው ግሩፖች ላይ ለዚህ ብላችሁ ከመትወጡ ስልካችንና እናጨናንቅም ብላችሁ ግን ግሩፖችን እየፈለጋችሁ የምትነጥሉ ልጆች መፍቴ ይሆናል ብዬ ነው ይሄን ቪዲዮ መሰራው እዚህ ጋር ሴቲንግ ውስጥ ተገባላችሁ WhatsApp ላይ ማለት ነው WhatsApp ሴቲንግ ውስጥ ስትገቡ ይሄው እንዲህ አይነት ነገር ይመጣላችኋል አካውንት አለ ቻትስ አለ ኖቲፊኬሽን አለ እዚህ ጋር አራተኛ ደረጃ ላይ ያለችው አቺኛዋ ማለት ነው አሁን ምልክት ያረኩበት ዳታ ዩዝ የምትለው አንተ ነቀዋት አላችሁ ሴቲንግ ላይ ከገባችሁ በኋላ እዚህ ጋር ለአካውንት የቁልፍ ምልክት ቻት የሚሴጅ ምልክት አለ ኖቲፊኬሽን የሚለው አለ የደወል ምልክት እዚህ ጋር ከሱ ቀጥሎ ያለው ዳታ ዩዝ የምትለውን እንነካታለን ማለት ነው ዳታ ዩዝችን ስንነካ ከላይ ኔትወርክ እዚህ ጋር አሁን ኔትወርክ ዩዘጅ የሚላለ ሚዲያ አውቶ ዳውንሎድ የሚላለ እነኚህ ቪዲዮዎች ኢሜጆችና ኦዲዮዎች ቀጥታ አውቶማቲክ እንዳይወርድብን ማድረግ የምንችለው እኛ ብቻ ስንፈልግ የምንፈልገው ግሩፕ ላይ በፍቃዳችን የምንፈልገውን ሰው የላከውን ነገር ዳውንሎድ የምናረግበት ሲስተም ነው እዚህ ጋር ሆይን ዩዚንግ ሞባይል ዳታ የምትለዋለች ቺኛዋን ኦኬ ትሉታላችሁ አሁን ይሄ ኢሜጅ ኦዲዮ ቪዲዮ እነኚ ዶክመንት ሲሚለው ራይት ራይት ተደርጓል እዚህ ጋር አይታችሁ ከሆነ ራይት ራይት ተደርጓል ይሄ አሁን አውቶማቲክ ነው የሚወርድልን እነኚ ገፍተው ሜሞሪያችንን ቢዚ ያረጉታል ማለት ነው ስለዚህ እነኚን ክሊክ ያረግን ኦዲዮ የሚለውን ክሊክ ቪዲዮስ ክሊክ ዶክመንትስ ራይቶችን እናጠፋቸውና ኦኬ እንለዋለን አሁን እዚህ ጋር ኖ ሚዲያ ይላል ኖ ሚዲያ ይላል ከታች አይታችሁት ከሆነ እዚህ ጋር ደግሞ ቀጥሎ ምናልባት ዋይፋይ የምትጠቀሙ ልጆች ልትኖሩ ትችላላችሁ ወይን ኮኔክትድ ኦን ዋይፋይ የሚለውን ኖ ሚዲያ ነው እኔ ኦሬዲ አጥፍቼዋለሁ እናንተ እዚህ ገብታችሁ ስትከፍቱት እንዲህ ነው የሚመጣላችሁ ራይት ነው እዚህ ጋር ሳጥኖቹ ታርመዋል ስለዚህ ታጠፉታላችሁ ክሊክ ስታደርጉት ይጠፋል ክሊክ ሲደረግ ይጠፋል ኦኬ ትሉታላችሁ ወይን ዳታ ራሚንግ የሚለውም ተመሳሳይ ይሄን ባዶ ታረጉትና ኦኬ ትሉታላችሁ ዳታችሁን ራሱ ይቆጥብላችኋል ካሁን በኋላ የምትፈልጓቸው ቪዲዮዎችም ምንም ሲመጡ በእናንተ ፍቃድ ነው ማውረድ የምትችሉት ማለት ነው እቺን ለማሳወቅ ነው የመጣሁት ሰላም አለይኩም ሹክራን